በአደባባይ ወጥቶ ጥምቀት በስርዓት እንዳይከበር ያደረገ ፓርቲ አሁን ደግሞ ለራሱ ምስረታ በዓል ከወዲሁ ህዝብን እያሰለፈ ነው እና ሁለት ንጹሐን ትናንትና ተገድለው በእሳት እንዲቃጠሉ ይደረጋሉ። ከዛ በኋላ እንግዲህ ይህን ያቃጠለውና የገደለው ኦነግ ሸኔ ነው ሲሆን ያለፏቸው ነው። አሁን አፋር ያለበትን ሁኔታ በጣም አስከፊ ሁኔታ ነው ያለው። የአፋር ሽማግሌዎችም ትላንትና እና ትላንት ወዲያ ዛሬን ጨምሮ ከሱዳን አካባቢ ያሉ የህወሓት ታጣቂዎች ወደ ድንበር አካባቢ እየተጠጉ ነው የሚል ነው። ኤርትራ ስደተኞች የሚኖሩበት ጣቢያም እንደዚሁ በከባድ መሳሪያ ድብደባ ጉዳት እንደደረሰበትና አብዛኞቹ የብልጽግና ሰላይ ናችሁ ብለው የጠረጠሯቸውን እዛ ከህወሓት እርስ በርስ ማለት ነው እና በሌሎች ጉዳዮች ያልተግባቡ እስከ 11 የሚሆኑ ታጣቂዎች በዚህ በድንበር አካባቢ እርስ በርስ ሳይገዳደሉ ሰላም የተከበራችሁ ዩቲዩብ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ጀመረ። በዛሬው ዝግጅታችን አጠራጥር ያሉ መረጃዎችን እናካፍላችኋለን። መረጃዎቹን በለጠ ካሳና በለማና ወደ እናንተ እያደረስን አብረን እንቆያለን። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። በለጠ መረጃዎችን ያቀርብልናል፣ አብራችሁን ቆዩ። በለጠ እንዴት አደርክ? ያው እንዳልነው ዛሬ የውይይት መርሃ ግብር አይኖረንም። መረጃዎችን በዋናነት ከግንባር አካባቢ ያሉ መረጃዎችን እናካፍላቸውና እንደ አስፈላጊነቱ ለውይይት በሌላ መርሃ ግብር ብንመለስ ይቻላል። መረጃዎች ምን ምን አለ አዳዲስ ነገር? መልካም በላይ መረጃዎች ከራያም ከወልቃይትም ወለጋ አካባቢም እንደዚሁ ደግሞ ሌሎች የህወሓት የጦር ወንጀል ጭፍጨፋዎች የሚባሉ መረጃዎችንም ይዣለሁ። እነዚህም በማድረስ እንጀምራለን። መጀመሪያ ወልቃይት አካባቢ ያለውን መረጃ ማድረስ ነው የሚጀምረው በላይ። እንግዲህ ወልቃይት አካባቢ ካሉን መረጃዎች ዋናው የመጀመሪያው መረጃ የወልቃይትና የወልቃይት ሰቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ መምሪያ ኃላፊው ኮሎኔል ደመቀ ዘውዱ ወደ አዲስ አበባ ለአስቸኳይ ስብሰባ መጠራቱን ነው የሰማ ነው። ምናልባት ይሄ ጥሪ እሱን ብቻ ነው የሚመለከተው ወይስ ደግሞ በሙሉ የአካባቢ እሱን ካቢኔዎች ይመለከታል የሚለውን ነገር እናጠራለን። በእርግጥ ደውዬ እንዳገኘሁት እንደሚመጡና ጥሪ እንደተደረገላቸው ነግሮኛል። ምናልባት ጊዜ ካለ በአጠቃላይ አሁን በዛ አካባቢ ባለው ጉዳይ ላይም እንግዲህ ኢትዮ ኒውስ ጋር አጠር ያለ ቆይታ ሊኖረው እንደሚችል ተነጋግረናል። ግን የተጠራበት ጉዳይ ምንድን ነው የሚለው አሁን እሱ ነው ያልታወቀ ጉዳይ። ዝም ብሎ ለስብሰባ መጠራታቸውን ነው የሰሙት እነሱም። ምናልባት እንግዲህ ወልቃይት አካባቢ ካለው አንዳንድ ጉዳዮች ይወጡ ነው የሪፍረንደም የህወሓት አባላትና የትግራይ ተወላጆችን ወደ አካባቢው መልሶ ስለማስፈር ሌሎች እዛ እሱን የተመለከቱ ጉዳዮች ሊኖሩ ይችላሉ ተብሎ ይገመታል። በላይ ከድርድር ሂደቱ ጋር እና ያው ወልቃይት አንዱ ጉዳይ ስለሆነ እሱን የተመለከተ ነው ሊሆን ይችላል ተብሎ የሚገመተው። እንግዲህ እንደ ሁኔታዎች የሚፈቅዱ ከሆኑ በአጠቃላይ ስላለው ሁኔታ ከኢትዮ ኒውስ ጋር ቆይታ ሊኖራቸው እንደሚችል ነው እንግዲህ ምን ጠብቀው። ሌላው ወልቃይትን በተመለከተ በላይ በዛ ግንባር የተሰማው መረጃ ምንድን ነው? ትላንትና እና ትላንት ወዲያ ዛሬን ጨምሮ ከሱዳን አካባቢ ያሉ የህወሓት ታጣቂዎች ወደ ድንበር አካባቢ እየተጠጉ ነው የሚል ነው። ይህንን የማስጠጋቱን ስራ እንደውም የተሽከርካሪ ድጋፍ እያደረጉ ያሉት አሁን ሱዳን ውስጥ ያሉት አንዳንድ እንግዲህ በሙሉ የሱዳን መንግስትም ላይ ገለጹ ይችላሉ ነው የሚሉት የመረጃ ምንጮቻችን። ሎሪ የሚባሉ የጭነት መኪኖች አሉ ሱዳን ውስጥ ሎሪ ተብሎ የሚጠሩ እነሱን በመጠቀም የመሳሪያም የትጥቅም የስንቅም አቅርቦት እያደረጉ ነው ወደ ድንበር አካባቢ። በተለይ ሀሻባና አላው ተብሎ ወደሚጠሩት ሰፋፊ እርሻ ቦታዎች ላይ ነው እየተጠጉ ያሉት፣ እዛ ግንባር እያስጠጉ ያሉት የሚል መረጃ ደርሶናል። ሀሻባና አላው ተብሎ ወደሚጠሩ የኢትዮጵያ ድንበሮች ወደዛ በኩል የህወሓት ታጣቂዎች ሱዳን ውስጥ በተለያየ ቦታ ስልጠና ሲወስዱ የነበሩት ወደዛ አካባቢ ትላንት ጀምሮ መጠጋት መጀመራቸውን ነው የሰማ ነው። ይህንን እንግዲህ የትራንስፖርት አገልግሎቱን እያገኙበት ያለው የተሽከርካሪ አይነት ሎሪ ተብለው ሱዳን ውስጥ የሚጠሩ እንደዚህ ወታደሮችንና የጉልበት ሰራተኞችን የሚያጓጉዙባቸው መኪኖች መሆናቸውን ነው እየሰማ ነው። ከዚህ ጋር ተያይዞ እንግዲህ ጉዳዩ መታወቁን ነው ከኢትዮጵያ መንግስት በኩል የሰማ ነው። ይህንን አጠቃላይ እዛ አካባቢ ያለው እንቅስቃሴ የሚታወቅ መሆኑን ነው። የታጣቂዎቹን እንቅስቃሴ የኢትዮጵያ መንግስት በቅርብ ርቀት እየተከታተለ መሆኑን እዛ አካባቢ ያሉ የአካባቢው አስተዳዳሪዎችም በአማራ ልዩ ኃይልም በመከላከያ በኩል ያሉም አካላት ጉዳዩ እንደሚያውቁት ግን ለማረጋገጥ ችለናል። ከዚህ ጋር በተያያዘ እዛ አካባቢ
ብልጽግና ሰላይ ናችሁ ብለው ይጠረጠሯቸውን እዛ ከህወሓት እርስ በርስ ማለት ነው እና በሌሎች ጉዳዮች ያልተግባቡ እስከ 11 የሚሆኑ ታጣቂዎች በዚህ በድንበር አካባቢ እርስ በርስ ሳይገዳደሉ እንዳልቀሩ ነው እየሰማን ያለ ነው። በላይ ባለፈው በዚህ ግንባር እንግዲህ ወደ 6 የሚሆኑ የህወሓት ታጣቂዎች ጦርነቱ በመራዘሙ ምክንያት እጅ መስጠታቸውንም ከዛ ጋር በተያያዘም ባለፈው እንዳጋራ ነው ወይ ሶስተኛ ሀገር የጥገኝነት ጥያቄም እየበረታ መምጣቱን እና እንቅስቃሴዎች መኖራቸውንም ገልጸን ነበረ። በዚህ በኩል ነው ሌላው ትግራይ አካባቢ የደረሰን ይህንን ወልቃይት እንመለከት ነው። በላይ የምዕራባዊ ዞን ታጋዮች ባለሀብቶችና ታዋቂ ሰዎች ብለው በመሽሬና መቀሌ ትላንትና ስብሰባ ሰብስበው እንደነበረ ነው የሰማ ነው። ምናልባት እንግዲህ ይህ ስብሰባው ሰሞኑን በተደጋጋሚ እንደ አጀንዳው ነው የሚታየው የዘመቻ የካቲት ወይም ደግሞ የውፍሪላ ካቲት የሚባለው አካል ሳይሆን አይቀርም። የምዕራባዊ ዞን ታጋዮች ባለሀብቶችና ተወላጆች ምናምን እንደዚህ በሚል ነገር ሽሬና መቀሌ አካባቢ ስብሰባ ሰብስበዋል የሚል መረጃ አለ። የስብሰባው ጉዳይ ነው ያልታወቀው፣ ግን ያው የመረጃ ምንጮች ግምታቸውን ሲያስቀምጡ ሰሞኑን ወደዛ አካባቢ ወረራ እናደርጋለን ብለው ያው እነዚህ ሰዎች አብሮ በመሆን በማሰለፍ መረጃ መቀበልና ተሰላፊ ማድረግ በኩል ሊሆን እንደሚችል የመረጃ ምንጮቻችን ግምታቸውን አስቀምጠዋል። ሌላው ራያ አካባቢ ያለውን በላይ እስካሁን ድረስ እየተለወጠ ነገር የለም። በርካታ ተፈናቃዮች ናቸው አሁን ከራያ ለማጣ አካባቢ ወደ ራያ ቆቦ እየመጡ ያሉ። እዛ አካባቢ ባለው ጫና ምክንያት የከባድ መሳሪያ የህወሓታውን የከባድ መሳሪያ የተጠመደባቸውን ቦታዎችም ስናይ በዛው ነው ያለው፣ እየጠናከረ ነው። የሹመይ በርሄ፣ ዲማ፣ ጓላጁ ተብሎ የሚባሉ አካባቢዎች ላይ አሁንም ከባድ መሳሪያዎችን እንደ ታንክ መድፍ የመሳሰሉትን እነዚህ አካባቢዎች ላይ ጠምደው እንደሚገኙ ነው። ባለፈው የተወሰኑ ቦታዎች ላይ የድሮን ጥቃት ቢፈጸም አሁንም አብዛኞቹ መሳሪያዎች በተጠንቀቅ በእነዚህ በተጠቀሱት ቦታዎች ላይ ናቸው የሚል ነገር ነው የደረሰው። የወታደር ስርጭታቸውንም ስንመለከት በዛ በራያ ግንባር ይሄ ከቀሰማ ተራሮች እስከ ቆባ ደጋማው ክፍል ድረስ የቆባ ተብሎ የሚጠራው የራያ ቆቦ ወደ ላይ ያለው የደጋማው ክፍል ድረስ ባለው በተዘረጉት አካባቢዎች ላይ ፊት ለፊት ትይዩ ባሉ ቦታዎች ላይ በርካታ ታጣቂዎችን ማሰማራታቸው ነው የሰማ ነው። ይሄ አሮር እርሻ፣ ዋጃ ጥሞጋ፣ ገርደዩ፣ አሞገደል በደና ለኮ፣ ቅልሻ፣ ቆባን ባሉት አካባቢዎች እንዲሁም በዶዘር የታገዘ ምሽግ እየቆፈሩ ነው የሚል መረጃ ነው ያለው በዛ አካባቢ። እንግዲህ በዛ አካባቢ ያወጡትን መመሪያም በተደጋጋሚ ቴዎኒ ውስጥ እያቀረበ ነበረ። በእያንዳንዱ ቤተሰብ በሰውም በጉልበትም በስንቅም በትጥቅም ምን ያክል በአንድ ለአምስት ጥለው ጥርናፋ ሰውን በዛ ልክ እያሰቃዩ መሆናቸውንም እየገለጽ ነበረ። እንግዲህ አብዛኞቹ እነዚህ ቦታዎች ከትግራይ አካባቢ በመጡ ታጣቂዎች ነው እንቅስቃሴ እየተደረገ ያለው። እዛው አካባቢም ባለፈው መቻሬ ተብሎ የሚጠራው ቦታም ሰፊ የሆነ ወታደራዊ እንቅስቃሴ እያደረጉ መሆናቸው መገለጹ ይታወሳል። ከዚህ ባሻገር በላይ ወለጋ አካባቢ ወዳገኘ ነው መረጃ ስንሄድ እንግዲህ ወለጋ ዛሬም የአማራ ንጹሐኖች ናቸው በአሰቃቂ ሁኔታ ተገድለው አድረዋል የሚለው መረጃችን ወለጋ የሆሩ ጉሩ ጃርደጋ ጃርቴ የሚባል በደርጌ ኮትቻ የሚባል ቀበሌና ሀርቡነ ጋስ የሚባሉ ቀበሌዎች ላይ ሁለት ንጹሐን ትናንትና ተገድለው በእሳት እንዲቃጠሉ ይደረጋሉ። ከዛ በኋላ እንግዲህ ይህን ያቃጠለውና የገደለው ኦነግ ሸኔ ነው ሲሆን ይህንን የተቃወሙ አባታቸው የተገደለባቸው ሁለት ወጣቶችን ጨምሮ ሌሎች ስድስት ቤተሰቦች ታስረዋል። እንግዲህ የሚያስረው የመንግስት አካል ነው። እዛ ደግሞ ተገደሉብን ያለው ደግሞ በኦነግ ሸኔ ነው። ግድያው ከመደበኛው ግድያ አስክሬን ሁሉ በእሳት ያቃጥለዋል ነው የሚለው። እንግዲህ አሁን በእስር ላይ የሚገኙት እዛ አካባቢ የታሰሩት ወጣቶች እና የሟች ቤተሰቦች ስም ዝርዝራቸውም አለ። እንደው እንትን ለማለት ያክል ይሄ አደም አለም እና ሰይድ አለም የሚባሉት አለም ኢብራሂም የሚባለው ሰው ተገድሎ የተቃጠለው ልጆች ናቸው። እነዚህ እንግዲህ ታስረዋል አብረው እዛ ሰይድ አደም የሚባል የህያ አሰፋ የሚባል የሟች ቤተሰብ ነው። እነዚሁም ሀምዛ ሰይድ እና ደግሞ ሰይድ ወርቁ ደግሞ አባትና ልጆች ናቸው። እነዚህ ሰዎች ልቅሶ ለመድረስ ሲሄዱ ነው በአካባቢው አስተዳዳሪዎች ታስረው የሚገኙት። አሁን እንግዲህ ይህንን ጉዳይ ስትመለከተው በተደጋጋሚ እዛ አካባቢ የሚመጣው በሟችም በገዳይ መካከል ያለው ሁኔታ ቢያንስ ሰዎች ፍትህ ያገኛሉ ሲባል በአስተዳደሩ ለምን እንኳ አለቀሳችሁ ለምን አዘናችሁ ተብሎ አስተዳደሩ የአካባቢው አስተዳደር ያስራል።
ደሞ ግድያ የተባለ ደሞ ኦነግ ሸኔ ይላል። ባለፈው እንግዲህ እዚህ ደብረ ብርሃን ተፈናቃዮች አንድ ሶስት ነገሮችን ተናግረዋል። እሱ ነው የሚያረጋግጠው። መጀመሪያ ይመጡና ያስፈራሩናል፣ ከዛ ቀጥለው መጥተው ይገሉናል፣ ከዛ ቀጥሎ ሶስተኛው ግን ደግሞ ያልታጠቁ ወጣቶች መጥተው ንብረት ይዘርፋሉ። ይሄ በቅንጅት ነው የሚደረገው እና ስናመለክትም የሚሰማን እያጣን ነው የሚሉት። እንግዲህ ሰሞኑን የመንግስት ሚዲያዎች ጭምር ያወጡትን የጅምላ መቃብርና የጅምላ ግድያ እዛ አካባቢ የምናስታውሰው ነው፣ ወለጋ አካባቢ ይሄ ሲሆን በላይ ትሪፕል አሊያንስ የሚባለው የመቀመጫውን በአሜሪካ ሀገር ያደረገ የአማራ ማህበር በአሜሪካ የሚባል ያወጣው ሪፖርት ላይ ደግሞ ሰሜን ወሎን የተመለከተ ሪፖርት አለ። የጦር ወንጀል ተፈጽሟል የሚለው ህወሓት በወረራ በቆየበት ጊዜ ከነሐሴ እስከ ታህሳስ ድረስ ወደ 555 ንጹሐን ተጨፍጭፈዋል፣ 54 አሁን የአካል ጉዳት ደርሶባቸዋል ብሎ ይሄ ወልዲያ፣ መርሳ፣ ቆቦ፣ ጋሸና፣ ላሊበላ፣ ሰሜን ወሎ አብዛኞቹ ወረዳዎችን ያካተተ ሪፖርት አውጥቷል። ያው ሪፖርቱ እንግዲህ ገና ያው ብዙ ቦታዎችን በተለይ ሰሜን ወሎ አካባቢ ባለፈው አስተዳደር የነበሩትን ያለማጣን የኮረምና አካባቢዎችን ባያካትም ይህን ሪፖርት አውጥቷል። እንደምታስታውሰው ባለፈው የደቡብ ጎንደር 142 ሰዎች መገደላቸውን፣ 79 መደፈራቸውን፣ ደቡብ ወሎ በመጀመሪያው ዙር ሪፖርት 610 ሰዎች መገደላቸውን በህወሓት ታጣቂዎች፣ ሰሜን ጎንደር 191 ሰዎች መገደላቸውና 43 ሴቶች መደፈራቸውን፣ ይሄ እንግዲህ ደግሞ አዳርቃኝ፣ ጠለምትን፣ ማይጠምሪን አሁንም በህወሓት ወረራ ስር ያሉትን አካባቢ ሳይጨምር ነው ይሄ ሪፖርት ወጥቶ ነበረ። ሰሜን ሸዋ ገና በሂደት ላይ ነው። 579 ሰዎች እስካሁን ድረስ በህወሓት ታጣቂዎች መገደላቸውን ንጹሐን ነው እያልን ያለ ነው። ገና በዚህም ጥናቱ ሰሜን ሸዋ ገና አልጨረሰም። የለን የሚባል አካባቢ እንደው የጅምላ ግድያ መፈጸሙ ሁሉ እናስታውሳለን። በላይ በእኔ በኩል ለዚህ ሰዓት ይሆናሉ ያልኳቸው መረጃዎች እነዚህ ናቸው። እንግዲህ በተለይ የኮሎኔል ደመቀን መምጣት አስመልክቶ እንግዲህ አስተያየትም ካለ በኋላ እንመለስበት። ጥሩ በለት አመሰግናለሁ። የአሁን ካነሳው አንጻር ባለፈው የአምቦ አንጾቂያ አካባቢ አምቦ የምትባል ቦታ ላይ የነበረውን ጭፍጨፋ ወደ 65 ንጹሐን የተጨፈጨፉበትን ይህው ተቋም አውጥቶ እንደነበረም በዚሁ ማስታወስ ያስፈልጋል። ሌላኛው መረጃ በለጠ ትንሽ ወደ ኋላ የሚመልሰን የጥምቀት በዓል በተከበረበት ወቅት ታስታውስ እንደሆነ የትግራይ አካባቢ ያሉ አብያተ ክርስቲያናትን ህወሓት መመሪያ ሰጥቶ ታቦታት ወጥተው በአደባባይ በዓሉ እንዳይከበር የድሮን ጥቃትን አሳቦ ፖለቲካ ሰርቶ ነበረ የምናስታውሰው ነው። እና በአብዛኛው አብያተ ክርስቲያናት ቅጥር ግቢ ውስጥ ታቦታት ዙረው እንዲገቡ አድርጎ ነበር። እንግዲህ ጥምቀት የምናውቀው የአደባባይ በዓል ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የራሱ የሆነ የአከባበር ስነ ስርዓት ያለው በዓል ነው። ያንን ጊዜ ግን ህወሓት የድሮን ትግራይ አጠቃላይ የድሮን ጥቃት ስጋት ሳለባት በሚል ይህን አድርጎ ነበር። አሁን ለየካቲት 11 እያሉ ለሚያከብሩት ይሄ በዓል ገና አልደረሰም፣ ቀኑ ገና ነው። በዋናው በዓል ግን ቀደም ብሎ አሁን ሰልፎችን እያደረገ ነው እና ለጥምቀት በእንደዚ አይነት ሁኔታ ስጋት አለ ብሎ ታቦታትን በአደባባይ ወጥተው ጥምቀት በስርዓት እንዳይከበር ያደረገ ፓርቲ አሁን ደግሞ ለራሱ ምስረታ በዓል ከወዲሁ ህዝብን እያሰለፈ ነው እና ይሄ ትላንት በላይ ሀውዜን አካባቢ እንዳልከው እናቶች እና ትክክል በአደባባይ አሰልፏል እና ይሄ የህዝብ በዓል የሆነውን ሃይማኖታዊ ስርዓት ያለውና በአደባባይ የሚከበረውን በዓል እንዴት ፖለቲካ እንደሰራበት እናስታውሳለን። አሁን ደግሞ ለራሱ ለፓርቲያዊ የሆነ ፍላጎቱ ከአሁኑ ህዝብን ማሰለፍ መጀመሩን በዚሁ እንደ መረጃ ማካፈል ፈልጌ ነው። በለጠ፣ ሌላኛው የአፋር በለጠ፣ በአንተ መረጃ በስፋት አልሄድክበትም፣ በሌላ መርሃ ግብር እንመለሳለን። ግን ጦርነቱ እንደቀጠለ መሆኑን ማንሳት ያስፈልጋል። አፋር አሁንም ብዙ ወረዳዎቹ በተለይ ከትግራይ ጋር የሚያዋስኑ አካባቢዎች በህወሓት ቁጥጥር ስር እንዳሉ ማንሳት ያስፈልጋል። ከዚህ ቀደም ያነሳ ነው የኤርትራ ስደተኞች የሚኖሩበት ጣቢያም እንደዚሁ በከባድ መሳሪያ ድብደባ ጉዳት እንደደረሰበትና አብዛኞቹ ተበትነው አሁን ያሉበት ሁኔታ በውል እንደማይታወቅ የተገደሉም እንዳሉ ከአሁን በፊት ያነሳ ነው አለና ይሄ ዓለም አቀፍ ወንጀል ነው። የስደተኞች ጉዳይ የተባበሩት መንግስታት ግን በዚህ ጉዳይ ላይ ጠንከር ብሎ እየያዘ አይደለም ና አንዳንድ ጉዳዮቹ የተጀመሩ የድርድር ጥረቶች አሉ ስለሚሏቸው አሁን ኦባሳንጆን በፍጥነት መጀመር ወደፊት መሄድ አለበት ይላሉ። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና ሙሐመድን ባለፈው አዲስ አበባ ያለፈው ሳምንት ኢትዮጵያ ውስጥ ነበሩ። መቀሌም፣ አፋርም፣ አዲስ አበባና ኮምቦልቻ አካባቢም እንደዚሁ ጉብኝት አድርገው ነበረ። ከዛ ጋር በተገናኘ ድርድሮች ስለመኖራቸው የጠቆሙበትን የምናስታውሰው ነውና
ያንን የድርድር ሂደት ብሎ የሚያስቡትን ሁኔታ ወደ ኋላ እንዳይመለስና እንዳያደናቅፍ ያሉ ይመስላል። ብዙ ነገሮችን በዝምታ ያለፈዋቸው ነው። አሁን አፋር ያለበትን ሁኔታ በጣም አስከፊ ሁኔታ ነው ያለው። የአፋር ሽማግሌዎችም እኛ ጦርነት ውስጥ ነው ያለን ብለው ለአሚና መሐመድ ነግሯቸው እንደነበርም እያነሳን ነበር። አወራርባም እንደዚሁ ዓለም ከወራሪዎች ጋር እያበረ ነው፣ ለኛ ድምጽ እየነፈገን ነው ያሉበትን እናነሳለና ከዚሁ ጋር ተገናኝቶ ወልቃይት አካባቢ ስላለው አሁን አስተያየትም ካለ እንመለሳለን። ያልኩ በለጠ የነ ኮሎኔል ደመቀ ወደ አዲስ አበባ መምጣት በትክክል ግምቶችን መውሰድ እንችል እንደሆነ ከአሁን በፊትም የውስጥ ስብሰባ እያሉ አደባባይ ስብሰቦች ሆነው ለመገናኛ ብዙሃን ዘገባ አልበቁም እንጂ ወልቃይትም አካባቢ ሰዎችን እያወያዩ እንደነበረ ሰምተን ነበር። በለጠ እንዲሁ በይደር ጉዳዩን እያየ ነው ስለነበር አሁን አስተዳዳሪዎቹ ወደዚህ እንዲመጡ የተደረገበት ምክንያት ከምን ጉዳይ ጋር የተገናኘ ሊሆን ይችላል? በተለይ ከድርድር ጋር የተገናኘ ከሆነ የተደራዳሪ አካላትን ባለፈው ስናነሳ ነበር በውይይት የዚህ ድርድር አካላት እነማን ይሆናሉ የሚለው ባለብዙ አካላት ጦርነት ነው የተደረገው። ባለብዙ አካላት ማለት የክልል አስተዳደሮች አሉ፣ ኤርትራ ከውጭ አለ፣ የፌዴራል መንግስቱ አለ እና ሌሎች የፌዴሬሽን አባላትም እንደዚሁ ተሳትፎበታል ስለሚባል የምር ከድርድር ጋር ነው የምታስበው? የኮሎኔል በስልክ ማግኝታቸው ስለነበረ ምንድን ነው በላይ ያው ቅድም በመግቢያችን እንዳልነው እንግዲህ በዋናነት አካባቢ ነው የተመለከተ ጉዳይ ነው የሚሆነው። ይህ ምንም ጥርጥር የለውም፣ አካባቢውን የተመለከተ ጉዳይ ነው የሚሆነው። ግን ወደ ፌዴራል አንድ የዞን አስተዳደር ነው በተለይ እንግዲህ የማንን ጥያቄው ጀምሮ የመጣ ጉዳይ ነው። እንዲህ አይነት ሰው ሲጠራ አሁን መላምቶችንም የነበሩ ፍንጮችንም አንድ ላይ ደምሮ መናገር ይቻላል። ህወሓቶች የሚሉት ላይ ነው መነሳት የሚያስፈልገው። የፌዴራል መንግስቱ አሁን ባለው ሁኔታ ከኛ ጋር መዋጋት አይፈልግም፣ ለመደራደር ዝግጁ ነው። ግን አንዳንድ የየአካባቢው አስተዳዳሪዎች እንግዲህ ወልቃይትንም አስመልክቶ በአፋር በኩልም ያለውንም በሰሜን ወሎና በዋጋ አካባቢ ያለውንም የአማራ ክልል ለብቻው ሲከሱበት የምትሰማው ነገር አለ እና ያንን አስመልክቶ የፌዴራል መንግስቱ በቅድመ ሁኔታ ወይ ደግሞ ፌዴራል መንግስቱ ላይ ያሉ አካላቶች እነዚህን ሰዎች ማግኘት እና የእነሱን ትርታ ማዳመጥና ከህወሓት አንጻር ያለውን ነገር ወይ አንዳንድ ጉዳዮች ላይ በቅድመ ሁኔታ ለመነጋገር ይመስለኛል። ያው እንግዲህ አቅጣጫ ለመስጠትም ሊሆን ይችላል። በተለይ የፌዴራል መንግስቱ እና ህወሓት በተለይ በውጮቹ እንግዲህ የአሜሪካ የምዕራባውያንም የኬንያ ሌሎችን ጉዳዮች ወስደን ስና ከዛ አንጻር አቅጣጫ የመስጠት ጉዳይ ሊሆን ይችላል። ጥሩ። እስኪ በዚሁ እንግዲህ ቅድም እንዳነሳኸው የሚሳካና ጊዜ የሚኖራቸው ከሆነ ሌሎች ጥያቄዎችን በርካታ አካባቢው ላይ ያሉ ጥያቄዎችን የሚመለከቱ ከመሰረተ ልማት አገልግሎት ንፍገትም ጋር በተገናኘ ብዙ ጊዜ ነው ጨለማ ውስጥ የቆየው አካባቢ ማህበረሰብ። ከሱም አንጻር ሌሎችም ጥያቄዎች አካባቢው ላይ ምን እየሆነ ነው፣ እንዴት እየሄዱበት ነው፣ በአስተዳዳሪዎቹ በኩልስ ምንድን ነው የሄዱበት እርቀት የሚለውንም እንደዚሁ ጥያቄ የህብረተሰቡ ቢሰማው ጥሩ ነው። ከእሱ አንጻር የሚሆንና የሚሰምርልን ከሆነ ኢትዮ ኒውስ ጊዜ ኖሯቸው ወደ ስቱዲዮ የሚመጡ ከሆነ ይዘን እንቀርባለን። እንዳልኸው በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ የኢትዮ ኒውስ ነጻ አንደበት ዝግጅት ይህን ይመስላል። ሌሎች መረጃዎችን ይዘን በሌላ መርሃ ግብር እንገናኛለን። ሰላም ቆዩን።